الناس دمو لازجاجوت برنامج سوسي فلقالنا النزي سوسا وتشن دمو لازجاج بزالة وتعطوش ناتشو منيال يرد على ياو كارن ميلون كان الناس قارن الناس على فوزي لجاب زاتشنو باكبرو تكابلوا أشوا يمتى قاتشوا ياو الناس تيك توك لا يفتحون نبر زارين يفتحنا أشوان كبر لا يسوس يهود يفتحنا أيضا يفتحنا أيضا بال بالي بال أيضا يا أنا تنش اللي ما تزجاجي تشيل لا تشوال لولا الناسو كاوا كوت مالتنا أنا هولا جاي سوتش أيه تزجاجونا أشي سماچون بمجمري أستاو قاتشو سمي يوهانس براوني بارد ويم جو أتفت بولت سمي يوتا ساكليلي بارد أتفت بولت سمي باس ليل جيتاني بارد ويم دمو باس هولا جايسو تفتنو أتشو هولا جايسو هولا كتر زماريو يمان ميلنو هولا جايسو تشاوة تالو جوني نومي مالسو هولا جايسو جمرو يدقق اش دقق مولات جون تنش كبدوني كبدا جن داغي داغي ما تذكرت بالنساء يا زماري داغي طلعوا مزمورنا يبالو ايدن يبالو ايدن اه ستزمر تيك توك لا يتوقع زمر لاند دقيقه زمره لا مسكنا مشتكبنا بمسكنا لا لا مسكنا ليلة زماري أملكو ليلة أملكو يسوس قيتانا وكو مسكنا ليلة مسكنا زماري ليلة زماري أملكو ليلة أملكو يسوس قيتانا وكو يا تال جب جبا يا تال جب جبا جوني بدك كلمة لسوتا أتايت إياك إيتا تاياكي فرق فرطوال مركاتو مالي ميزمرو سوي زاري فرق شكري لو تزمر الله انا هولا جاي سوت سوس كتر يون اللت مالسون يتبكن يوسف كاسا يوسف كاسا تمسن كفار قلنا نقرا يوسف كاسا بتككل تملسوا يوسف كاسا زمار يوسف كاسا
በትክክል ተመልሷል ይዘምር እሱ ለአንድ ደቂቃ ይዘምር ያቄ ምሻልማው እናንተን ነው ሶስተኛው ተጠያቂ እሺ ፋሲል የሚጠየቀው ሆላ ጋይሶች አንድ ቁጥር አልነገርከው? አልነገርከው? ኦኬ እየተረዳዳችሁ መንፈሳዊ ረዳ ተሰጥቷ እሺ ዘማሪ ደረጀ ከበደ ነው ይዘምር ይዘምር ሶስቱም በትክክል መልሰውታልና አጨብጭቡላችሁ ስለዚህ አኔ ደግሞ ለሶስቱም በራሴ ሽልማት አዘጋጅቼላችኋለሁ ለሶስቱም የ100 ብር ካርድ ሽልማያችኋለሁ እና ቆጥባችሁ ተጠቀሙ ዛሬ ለሊቱ ሙሉ የትም መደወል ትችላላችሁ ሆላ ጋይሶች አንድ ፈተና አለ የምን ፈተናችሁ ይያሉ ዘማሪት ጄሪ ልጥራት እሺ ዘማሪት ጄሪን ወደስ እንደገና ደሞ ዘማሪ ሳኮርም ወደስ ይጨመር አይበቃም አይደል አይበቃም አይደል አንድን ጨምር ጂሚን ወደዚህ ልጋብዘው ስለዚህ አሁን ሶስቱን ነው የምንፈትነው እስካሁን በሙዚቃ እየተፈተንን ነው እኛ ደግሞ አሁን በሙዚቃ እነሱን እንፈትናቸዋለን ብለዋል ስለዚህ ሆላ ጋይሶች ተዘጋጅቷል እንግዲህ 5 ጥያቄዎች ናቸው የሚኖሩን ሆላ ጋይሶች የሚፈትኗችሁ በመጀመሪያ ያው ቢያቋቹም ለፎርማሊቲ ያል ስማችሁን ታስተዋውቃላችሁ ዘማሪ ኢየሩሳሌም እሺ ዘማሪ ሳኩር ዘማሪ ጌትስ እሺ
አንዳንድ ጥያቄ መጀመሪያ ስለ ባሉ ልጠይቃቸው ቢያንስ ለአንድ ደቂቃ እንግዲህ ዘማሪት ጄሪ እህት ዘማሪያችን ናት እንግዲህ ባልን እንዴት ነው መታሳልፊው በቤት ውስጥ ዶሮ ትችላለች ወይ እሱም መጠየቅ አለብን ብዙ ጊዜ ያው ባልን ማሳልፈው ከተወሰነ አመታት በኋላ እንደዚህ አይነት የአዳር ፕሮግራሞችን በማገልገል ነው ማሳልፈውና ብዙ ጊዜ እንደውም ኢፍ አገልግሎት ስለሚበዛም ወይ አዳር ስለመሆን ጣዋት ላይ ወይ ተኝቼ ነው ማሳልፈው በጣም ስለሚደክመኝ ግን የኢትዮጵያ ሴት ሆኖ ዶሮ ማይችል ስለሌለ ይሄን እንድታስተካክል ኦኬ ባልን እንግዲህ መታሳልፈው ባገልግሎት ነው እንደሰማችሁትና ኢትዮጵያዊ ሴት ሆኖ ደግሞ ዶሮ የማይችል የለም ብላናለች እስኪ አጨብጭቡላት ዘማሪት ጄሪ የስንት ልጆች እናት ነሽ? የአንድ ልጅ እናት ነኝ። እሺ ዘማሪ ይሳኮር ዘማሪ ይሳኮር ንጉሴ ባልን እንዴት ነው የምታሳልፈው? ያው ጄሪ እንዳለችው አይ ያው ኢቭን እንደዚህ ያገለግልኩ ነው ማሳልፈው ጣዋት እኔ ምደክመኛል አሁን ያው ወደ ቤተሰቦቼ ቤት እጄ ግማሹን ቀን ተኝቼ የቀረውን ቀን ከነሱ ጋር እየበላው እየጠጣው መዝሙር እየሰማው ውላለሁ አጠብጥሉለት ጥያቄን አልጨረስኩምና ያው ዶሮ ትችላለህ ወይ ብዬ አልጠይቀውም ቀጣይ ጥያቄ ግን አለኝ ሙሉ አልበም ዝማሬ መቼ እንጠብቅ ያው መዝሙርን የሚሰጥ ጌታ ነው ከጌታ እየተቀበልኩ ነው እስኪሰራ እንደገና ደግሞ እስኪ ብላላ ያለው ነገር እስኪሰራ ትንሽ ጊዜ ይፈጃል በዚህ ቀን ነው ለማለት ያስቸግራል አልበም ይሄን ጥያቄውን በዘማሪ ዳጊ ፊት መጠየቅ ከባድ ነው ለኔ ስለዚህ ሰመን ታስተውቀልናል እሺ ዘማሪ ጌትሽ ባላል የዚህ ቸርች አገልጋይና ዘማሪ ነኝ ባልን እንዴት ነው የምታሳልፈው? ባል እንግዲህ ያው ጄሪ እንዳለች ስላላገባው ከፋሚሊ ጋር ነው ማሳልፈው ከማዘር ከፋዘር ጋር ማለት ነው። እስኪ አጨብጭቡለት። እንግዲህ ዘማሪ ጌትሽ እጅግ በጣም ረጅም ጊዜ የቆየ ዘማሪ ቢሆንም እንደ አንድ ጠያቂ ልጠይቅና አንተስ መቼ ነው የዝማሬ አልበም የምታወጣው? እኔ ጨርሻለሁ ለማለት ይከብዳል። ገና ነኝ። ጌታ እየሰጠኝ ነው ኦልሞስት ኮምፓይል እያደረኩ ነው በቅርቡ አደርሳለሁ የሚል እምነት አለኝ። አሁን ወደ ፈተናው እንለፍ። ኦላ ጋይሶች ምን ነው አቆየው ይያሉኝ ነውና ኦላ ጋይሶች የመጀመሪያው ተጠያቂ ዘማሪ ጌትሽ ሁለት ቁጥር ማን ነው ዘማሪው የሚለው ነው አና ስፍራትች ማልተነፍሰው ሚስተሪ በስቷል እኔም ባልናገ የልቦዳጂ የውስቴን ያውቃል እሱ እንደሚያውቀኝ ሰው አያውቀኝም እንጂ ቆማል ሽለም እንኳን በንጉስ ራሲም ደጂ አጨብጭቡለት በትክክል ተመልሷል ቀጣይ ተጠያቂ ዘማሪት ጄሪ ሆላ ጋይሶች አንድ ቁጥር
እሺ ዘማሪው ማን ነው ፕሮፌት እዩ ጩፋ በጣም ወደው መዝሙር ነው በትክክል ተመለሰ በጣም ደስ ብሎኛል ቀጣዩ ተጠያቂ ደግሞ ዘማሪ ይሳኮር ነው ሆላ ጋይሶች 3 ቁጥር ማሪት ሊሊ ተላው በትክክል ተመለሰ መለያ እንዲሆናቸው ሁለት አለ 5 ቁጥር ንግዚ ማይርሳልብ ለኔ ያርገውን ሁሌ ዘምሮ ዘምሮ ውለታ ብዙ ነው ዘምሮ ዘምሮ ውለታ ብዙ ነው ተስፋ ቢስ ነበርኩኔማ ሞቴኔን አፈኩኝ ጀለማ ወርሶት ወቲን መኖሬ ታከተኝ አትሞትም በይወት ኑራለኝ ከሰማይ ድምፅ መጣ ደግድቁ ሌሊት ነጋለኝ ለኔም ፀሐይ ወጣ ዘማሪ ቴድሮስ ታደሰ ኤፍሬም በትክክል ተመለሷል ይሴን እንኳን አሁን ሆላ ጋይሶች ሳይሆን እኔ ነኝ የምፈትነው ዘማሪ ይሴ መቼ ነው መታገበው ቀኑን አላቀው ማቀው ያው እንደማገባ አገባለሁ ያው እግዚአብሔር በፈቀደከ አገባለሁ አጨብጭቡለት እሺ ዘማሪዎቻችንን ሻኙልኝ